የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር። ዛሬ ደግሞ ኩኪስ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ኩኪስ ቾኮሌት ፒነት ባተር። አሁን እሱን ደግሞ አብረን እናያለን። 2 ካፕ ከግማሽ ዱቄት ያስፈልገናል። ዱቄታችንን እንደዚህ አድርገን ነፋዋለን። አንድ ቲስፑን ቤኪንግ ሶዳ፣ 1 ቲስፑን ቤኪንግ ፓውደር፣ 1 ቲስፑን ሳልት። ይሄ የምታዩት ፒነት በተር እና 1 ካፕ የቀለጠ ቅቤ፣ እንደዚህ 1 ካፕ 113 ግራም የቀለጠ ቅቤ አንድ ላይ እንደዚህ እናደርግና ሁለቱን አንድ ላይ በማይክሮዌቭ አቅልጠን ቅቤውን ፒነቱን እንጨምረዋለን። እንደዚህ ይሆናል እና የሚቀጥለው ስቴፕ ብራውን ሹገር ነው የምንጨምረው። ብራውን ሹገራችንን ጨመር ነው። ብራውን ሹገሩ 1 ካፕ ነው። አሁን ብራውን ሹገሩን ከፒነቱ ጋር ነው የምንጨምረው። አሁን እዚህ ጋር ይሄው እንደዚህ እናደርጋለን። እንደዚህ እንለውሰዋለን። እንዲህ ይመጣል። አሁን እሱን ከጨመርን በኋላ እዚህ ጋር 2 ሙሉ እንቁላል እና አንዱ ዮክ ብቻ ነው ማለት ቢጫው፣ 2ቱ ግን ሙሉ እንቁላል ነው ማለት 2 ሙሉ እንቁላል እና አንድ ዮክ ነው ማለት። አሁን እሱንም እንደዚሁ እንበጠብጠዋለን። አሁን ብራውን ሹገሩ እንደዚህ ከሆነ በኋላ ግማሽ ካፕ ነጭ ስኳር እንጨምራለን። በኋላ 2 የሻይ ማንኪያ ቫኒላ እንጨምራለን። አሁን ቫኒላው ከተቀላቀለ በኋላ የመጀመሪያ ዱቄታችንን እናመጣዋለን እና ዱቄታችን ውስጥ እንገለብጠዋለን። ይሄ በቀጭኑ ነው የተሰራው ነው። አሁን እዚህ ውስጥ አስገብተን እናቀላቅለዋለን ማለት ነው። አሁን ይሄንን ቀስ እያሉ ፎልድ ማድረግ ነው። አሁን ይሄው እንደዚህ ከተለወሰ በኋላ የሚመስለውን ይሁን እንደዚህ አይነት ማዲ ሆነ ጠንካራ ይሆናል። አሁን ከዚህ ቀጥሎ 2 ካፕ ቾኮሌት ቺፕስ እንጨምርበታለን። 2 ካፕ ይሄን መቀላቀል ነው። ይሄን ይመስላል። አሁን ከዚህ በኋላ ኩኪ ሺት ላይ እንዴት እንደሚሆን አሳያችሁ ይመስላል። ያው እንደምታዩት አሁን በቃ በአይስክሪም ስኩፕ መከፋፈል ማለት ነው። በአይስክሪም ስኩፕ እንደዚህ ያደረገን ታያችሁ ይላል። አይስክሪም እንደዚህ ያደርገን እንግዲህ ኩኪሳችን ይሄን ይመስላል። እንደምታዩት ይሄን ይመስላል። እንግዲህ ይሄንን ይዘን ሄደን ኦቭን ውስጥ እንጨምራለን እና ወደ ኦቭናችን እንሄዳለን። ያው ኩኪሳችን እንደምታዩት እንደዚህ የሚያምር ኩኪስ ነው። አሁን ይሄንን 350 8 to 12 minutes 350 8 to 10 minutes ኩኪሳችን እንግዲህ ይሄን ይመስላል። አሁን እንደምታዩት አሁን ይወጣል። ይወጣና እናየዋለን።
ኦኬ ትንሽ ቀዝቀዝ ማለት አለበት። እንግዲህ ኩኪሳችን ይሄን ይመስላል። የምትወዱት ይመስለኛል። አይ ሆፕ ለልጆች በጣም ቆንጆ ነው ለመክሰሳቸው። እንግዲህ ይሄንን ይመስላል ኩኪሳችን። አመሰግናለሁ ስላያችሁን። ይሄን አሰርቶ ለዛ ስላደረሰን ለጌታችን ክብር ለሱ ይሁን። አመሰግናለሁ። ሰብስክራይብ ማድረግ አትርሱ።